ባልደረቦች እንዲሁም የተጋበዛችሁት እና ወንድሞቻችን እስካሁን ለአርባ ደቂቃ ያክል ስለተጠበቃችሁን በጣም እናመሰግናለን። ከሰዓት ጋር ተያይዞ ያው የኔትወርክም አሉ ስምታይ ለወደፊት እናስተካክል ስለን የዛሬ የአማራ ፋኖ በጎንደር በሶስት ጉዳዮች ላይ መግለጫ ይሰጣል ስለሆነ መድረኩን ፕሮፌሰር ተስፋው እሰጣለሁ። በእናንተ በኩል ቀጥሉ። ከዛ በፊት ግን ጊዜ የተገኙትን ሚዲያ ብናውቃቸው። You are muted. ከሀገር ቤት ያው መስመር ላይ ካሉ ወንድሞቻችን የጻን ድምጽ ይሰማል ሚውት እንዲያደርጉልን እናጠይቅ። ምናልባት ለረጅም ጊዜ ነው የተጠበቅናችሁ። በድጋሜ የሚዲያ ባልደረቦች የተገኛችሁ You are unmuted. እሺ ማዓዛ መሐመድ ከሮሃ ሚዲያ። እሺ እናመሰግናለን ማዓዛ መሐመድ ከሮሃ ሚዲያ። ሌላ ሻምበላምሳ ነው አለ ልጃቸው። እሺ እናመሰግናለን። አሁን ከሚዲያ ነው እየጠየቅን ያለ ነው። ሌላ ከሚዲያ ያሰማ ነው ከሚዲያ ባልደረቦች ABC ሚዲያ ያው ቅድም ነበረ ጋዜጠኛ ታሙ ከህብር ሬዲዮ አለ እሱም ነበረ ቅድም አማራ ብሮድካስቲንግ ሴንተር ቲቪ ንፍታሌም አለ። እሺ እና መሰግናለን ንፍታሌም ከ ABC ሚዲያ። ሌላ ከሚዲያ የመጣለ አማራ ብሮድካስት ኔትወርክ አለው ደረጀ። እሺ እናመሰግናለን ዶክተር ደረጀ ካማራ ብሮድካስቲንግ ኔትወርክ። ሌላ መልካም ያው ዝሮ ዝሮ መግለጫው ሪከርድ ስለሚደረግ ሪከርዱንም ስለምንልክ በዛ በኩል ነው። እስካሁን በትግስት ለጠበቃችሁን የሚዲያ ባልደረቦችን እንግዶችን በጣም እናመሰግናለን። የሀገር ቤቱን መግለጫ በተመለከተ ለረዳት ፕሮፌሰር ተስፋውን እንሰጣለን። መድረኩን እናንተ ተረከቡ። እሺ አመሰግናለሁ ግዛቸው እናመሰግናለን። ቀደም እንደተባለው በውጭ ትግል ተመስኩን ታገን እንትን ገልተው ይሆን ማመዘመናተው ቻካደግ መምህር ዘመድኩን እንግዲህ የሉም ካሉ ቴክስት አድርግላቸው። ለነ ጋዜጠኛ ሀብታሙ መገኘት ከቻሉ አዱኛው እድሉ ለሀገር ቤት ተሰጥቷል። ቴክስት አድርግላቸው ሚገቡ ካለ ቀጥል። ረዳት ፕሮፌሰር ተስፋውን መልካም በቅድሚያ እንደምን አላችሁ በያላችሁበት ሰዓት አቆጣጠር ሚዲያዎች በትግስት ስለጠበቃችሁን እጅግ በጣም እናመሰግናለን። ያው ያለንበትን ነባራዊ ሁኔታ ስለምትረዱ እንግዲህ ከግማሽ ሰዓት በላይ እስካሁን ድረስ በትግስት ጠብቃችሁናል። እግዚአብሔር ያክብርልን። ዛሬ የአማራን ትግል በተለይ የአማራ ፋኖን በጎንደር ትግል ለመዘገብና የሰራናቸውን ስራዎችም ጭምር ለህዝብ ለማድረስ ስለመጣችሁም እጅግ በጣም እናመሰግናለን። እንግዲህ የአማራ ፋኖ በጎንደር አመራር የሆኑ አካላት በመካከላችን ይገኛሉ። በዚህ ውስጥ ሶስት አንኳር የሚሆኑ ጉዳዮች ይችላሉ ለህዝብ ይፋ የሚሆኑ። ይህንን የአማራ ፋኖ በጎንደር የህዝብ ግንኙነት ኃላፊ ማንደፎ ወንዶሰን አጠቃላይ ሪፖርቶችን አጠር አጠር አድርገህ ብታቀርብልንና ከነዚህ ሪፖርቶች ጋር ተያይዞ ደግሞ የአማራ ፋኖ በጎንደር ዋና ኃላፊ ሻለቃ ባየ ቀናውና በስሩ ያላችሁ የወታደራዊ አዛዥ ዘመቻ መምሪያ ሌሎችም የወታደራዊ
አስተባባሪዎች በኋላ አስተባብ እንጨምርበት ይሆናል። ስለዚህ ወንድሜ ማንደስ ወንዶሰን አጠር አርገህ እንደው ሪፖርቶች ምንድናቸው? ለዚህ ፋን ቢሆኑ የተፈለጉት ነገር ምንድናቸው የሚለውን ታቀርብልናል። አመሰግናለሁ። እሺ አመሰግናለሁ። እኔም እንደ ወንድሞቼ የተከበራችሁ በውጭ የምትገኙ በሀገር ውስጥም የምትገኙ የሚዲያ አካላት የተከበራችሁ የአማራ ፋኖ በጎንደር አንጋፋ አመራሮች የተከበራችሁ የዲፕሎማቲክ ማህበረሰብ የትግላችን አጋርና ባለቤቶች የሆናችሁ በውጭም በውስጥም የምትገኙ በዚህ ጋዜጣዊ ጉባኤ ወይም ጋዜጣዊ መግለጫ ላይ የተገኛችሁ ሁላችሁንም በእግዚአብሔር ሰላምታ አቀርባለሁ። ከዚህ ቀጥዬ በቀጥታ የምሄደው ዋናው ጉዳዮቻችን የሚያተኩሩት ሶስት መጥቦች ላይ ነው። በዋናነት እነዚህ ሶስት ጉዳዮች ቀደም ብለው የታቀዱባቸው ጉዳዮችም አሉ። ከተወሰነ ጊዜ በኋላ በተለይ ደግሞ አርበኛችንን ሜጀር ጀነራል ዋንታ ባከ በትግል ቦታ ላይ በነበረበት ከጠላት ጋር በነበረው ትንቅንቅ ከተሰዋበት ጊዜ ጀምሮ ደግሞ የተፈጠሩ ወይም ደግሞ ያቀድናቸው ስራዎች አሉ። እንደ ዘመቻው ዋንታ አባተ አይነት ጉዳዮችም ስላሉ ይህንን ጨምሮ ሶስት አንኳር ጉዳዮች ናቸው በዋናነት የትኩረት ነጥቦቻችን። አርበኛችን ሜጀር ጀነራል ዋንታ አባተ ከተሰማበት ጊዜ ጀምሮ በዋናነት ሁለት ጉዳዮችን አከናውነናል። የመጀመሪያው ዘመቻው ዋንተ አባተ አጠቃላይ ለአራቱም ጠቅላይ ግዛት የአማራ ጠቅላይ ግዛቶች ሙሉ አቅጣጫዎችን አስቀምጠን ጥሪዎችን አቅርበን በጥሪዎቻችን መሰረትም አጋርነታቸውን ወንድማችን የተሰዋለትን ዓላማ ከግብ ለማድረስ ሁሉም በቁርጠኝነት በአራቱም አቅጣጫ በጎጃም፣ በጎንደር፣ በወሎ፣ በሸዋ ከፍተኛ ከጠላት ጋር ትንቅንቅ ሲደረግ የቆየባቸውን በየሚዲያዎቻችሁ እየዘገባችሁ ያላችሁት በትክክልም ጀመላሽ የትግልና ጓዶችና አርበኞች እንዳሉ የተረዳችሁበት ሁኔታ አለ። ይህንን ዘመቻ ዋንታ አባተን ተከትሎ በርካታ ጀብዶች በየአውደ ውጊያዎቹ ተከናውነዋል። ከሱ ጋር ተያይዞ ምናልባት ወንድማችን አርበኛችን የትግል ምልክታችን ሜጀር ጀነራል ዋንተ አባተ ሁላችሁም እንደምታውቁት የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ነበር የነበረው። እንግዲህ ወንድማችን ከተሰዋ በኋላ ወንድማችን ሕያው እንደሆነ ሺህ ዋንቶችን እንደተካና እንዳፈራ ደግሞ የሱ ቦታ የሚተኩ የአመራር ሽግሽጎችን አድርገናል። ሁለተኛው ነጥባችን የአመራር ሽግሽግ አድርገናል። በዚህ መሰረት የወንድማችንን የአርበኛችንን የትግል ምልክታችንን ሜጀር ጀነራል ዋንታ አባተን ቦታ ኮሎኔል ታደሰ ሲሰጡ የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ አድርጎ አጠቃላይ የታፈጻሚ ጉባኤው እንዲሁም ከፍተኛ ልምድ ያላቸው ወታደራዊ አዛዥ አድርጎ እንዲሁም የአጠቃላይ የተቋማችን ደግሞ በምክትል ሰብሳቢ ቦታ ላይ እና ወታደራዊ አዛዥ አድርጎ ሰይሟል። ኮሎኔል ታደሰ ከዚህ ቀደም በዚህ በተቋማችን ውስጥ የወታደራዊ እቅድና ስትራቴጂ ኃላፊ የነበሩ ናቸው። የዛሬው ቦታ ደግሞ ኮሎኔል አስተናፊ ይሁን የተባሉ ወንድማችን የእሳቸውን ቦታ እንዲተኩ ተደርጓል። ኮሎኔል አስተናፊ ይሁን የአማራ ፋኖ በጎንደር ወታደራዊ እቅድና ስትራቴጂ መምሪያ አዛዥ ተደርገው ተሰይመዋል። የኮሎኔል አሸናፊ ይሁኔን ቦታ ደግሞ በዚህ በሰሜን አማራ ፋኖ አካባቢ ወደ በረሃው አካባቢ በርካታ ኃይልም ይዞ እየተንቀሳቀሰ የሚገኘው አርበኛችን ወንድማችን
አድኑ ዋሴ የአማራ ፋኖ በጎንደር ምክትል ምክትል ምክትልና ስትራቴጂ መምሪያ ኃላፊ አድርገን አስቀምጠናል ማለት ነው። ሌላው ሶስተኛው ጉዳይ ለተቋማችን የአማራ ፋኖ በጎንደር በውጭ የሚገኙ ወገኖቻችንን እንዲሁም ተቋማትን በማስተባበር የድጋፍ ማሰባሰብ እና የሚዲያ ስራዎችን የሚያስተባብሩ አካላትን ውክልና ስለመስጠት ነው። ይህንን በተመለከተ እንግዲህ በርካታ ውይይቶችን አድርገን በውጭ የሚገኙ ወንድሞቻችን ለትግሉ ያላቸውን አበርክቶ በሚያበረክቱበት አንድ የድጋፍና የሚዲያ ፕላትፎርም ዘርፍ ላይ ሊያግዙን የሚችሉ ወንድሞቻችንን የአማራ ፋኖ በጎንደር ዛሬ እውቅና ለመስጠት የተገናኘንበት መርሃ ግብር እንደሆነ እንዲታወቅ ፈልጋለሁ። በዚህ መሰረት ዶክተር ኮሎኔል ሙሉጌታ ካሳሁን፣ ዶክተር ምስጋናው አንዷለም፣ ዶክተር ደረጀ ተሾመ፣ አቶ ሙሉነህ ዮሐንስ እና ተጨማሪ ሶስት ወንድሞቻችንን በአማራ ፋኖ በጎንደር ስራ አስፈጻሚ ተገምግሞ አጠቃላይ ሰባት ሶስቱ በሚዲያ ስማችን ባይገለጽ በሚል ስላቀረቡልን የእነሱን ፈቃድ ለመፈጸም በሚል ሶስት ወንድሞች ተጨማሪ በአጠቃላይ ሰባት ወንድሞችን የአማራ ፋኖ በጎንደር በውጭ የሚገኙ የተናወቻችንን ተቋማትን በማስተባበር በአጭር ጊዜ የድጋፍ ማሰባሰብ እና የሚዲያ ስራዎችን እንዲያስተባብሩ ውክልና መስጠትን የተመለከተ ጉዳይ ነው። አጠቃላይ እነዚህ ሶስቱ ጉዳዮች ላይ ትኩረት ያደርጋል። በዋናነት በእኔ በኩል ያሉት ነው። ጨርሻለሁ። አመሰግናለሁ። ወንድማችን ማንበብ እንደወሰን የአማራ ፋኖ በጎንደር ምንነት ኃላፊ፣ በጣም እናመሰግናለን ስለ ሪፖርቶቹ። እንግዲህ እንደምናውቀው ሜጀር ጀነራል ውባና የአማራን ትግል አቀጣጥሎ የመጀመሪያውን የአማራ ፋኖ ክፍለ ጦር ጉና ክፍለ ጦርን መስርቶ እዚህ አድርሶ የተሰዋ ወንድማችን ነው። የእሱን አላማ የእሱን የትግል መዳረሻ ሁላችንም ይዘን የገሰገስን ነው የምንገለው። ከዚህ ጋር ተያይዞ ዛሬ የተተኩት በአማራ ፋኖ በጎንደር የተተኩት ኮሎኔል ታደሰ ሸቴና በዚህ ውስጥ ያሉ አርበኞች ከመካከላችን ስላሉ አጠቃላይ አሁን በቀረበው ሪፖርት ላይ ተጨማሪ ሀሳብና ማብራሪያ ካለ በእናንተ በኩል ማብራሪያ እንድትሰጡ ነው ግን የምሰጠው። አርበኛ ባየ የአማራ ፋኖ በጎንደር ዋና አዛዥ፣ ምናልባት አንተ ጀምርና ሌሎችም ተጨማሪ ሀሳብ መስጠት ይችላሉ። አመሰግናለሁ። ያው እኔ አርበኛ ባየ ቀናው የአማራ ፋኖ በጎንደር ዋና ሰብሳቢ ነኝ። እንግዲህ ወንድሞች እንደተጠቀሱት ያው ቅድሚያ ሰላምታዬን እንደ ውጭ ላይ ላላችሁ ወገኖች የአማራን መርዶና የአማራን ስቃይ እየሰማችሁ ውስጣችሁ ልባችሁ ለሚቆስልና ጆሯችሁ ለሚደማ እንዲሁም በሚዲያ ባለቤቶች ለሆናችሁ አጠቃላይ እንዲሁ ለአማራ ስቃይና መከራ ውስጣችሁ ላይ ሁልጊዜ የጠላፌራ የተረገዘ በመሆኑ ለእናንተ ክብር ምስጋና ይግባችሁና እኔ ማለት የምፈልገው ሜጀር ጀነራል ሙበት አባተን በተመለከተ ወንድማችን በሰውነቱ እሳት ገብቶበት በሰውነቱ ያለውን እሳት ለማስወጣት ደከመኝ ሰለቸኝ ሳይል ለአማራ ህዝብ በሙሉ ዘከመኝ ሰለቸኝ ሳይል ሲታገል የነበረ መሆኑንና ወንድሞቹን እንዲሁ አጠቃላይ ለትግል አሳልፎ የሰጠ መሆኑንና ለአማራ ህዝብ ለልጆቹ ሳይሳሳና ለቤተሰብ ሳይሳሳ ሀብቴና ንብረቴ ሳይል ትናንት ስለተሰዋው ወንድማችን
እንዲሁ እግዚአብሔር መድኃኒዓለም እሱ ነውስን ባለ ደገነት ያስቀምጥልንና አሁን እንዲሆን የእሱን አላማ ለማስከተል የወንድማችን አላማ ለማስከተል ብሎም ለአማራ ህዝብ አብሶ አብሶ ወደ ባሰ ደረጃና እንዲሁ ትግሉን እውን የሚያደርግና እንደዚሁ በቃ የተጧጧፈና እንደዚሁ በቃ የጎንበራ ትግል እንዲሆን እንዲሁ የአማራ ህዝብ ማነቃቂያም ስለሆነ ከሀገር ውስጥም ከሀገሮችን እንዲሁ አጠቃላይ እንደ ክፍለ ሀገሮችን ያተሳሰረ በመሆኑ ጉጃምን እንደዚሁ ውባንተ ዘመቻ በሚል ሁሉም ውባንተ ዘመቻ በሚል ትግሬ ሸዋም ውባንተ ዘመቻ በሚል እንዲሁ ጎንደር ደቡብ ጎንደርም ሰሜን ጎንደርም አካባቢ ጎንደርም እንደ አጠቃላይ እንደ አማራ ክልል ውባንተቦች በውጭ ዓለም ሁሉ እንዲሁ ህዝብ ያተሳሰረና የህዝብ ማነቃቂያ የሆነ ከመሆኑ አንጻር አሁንም ቢሆን እኛ እንደሱ አፈር ደቂቅ እስከምንሆን ድረስ የእሱን ትግል እንደምናጣጥፈው ይህን ለውድ ወገኖችና እንዲሁ ለሚዲያ ባለቤቶችም እውነቱን ማስረዳት እንፈልጋለን። ከዚህ በተረፈ ምናልባት ውክልና ለሰጠናቸው ወገኖች እንዲሁ ሁላችንም በኮሚቴ እንደ ኮሚቴ ተወያይተን እኒህ ወገኖች ድጋፍ አሰባሳቢ ከውጭ ዓለም ያለውን ወገን ከአሜሪካን፣ ከአውሮፓን፣ ከእንግሊዝን፣ ከየትኛውም ሀገር እንደዚሁ ውክልና ሰጥተን ገንዘብ አሰባሳቢ መሆናቸውን ሁላችንን የመረጥናቸው በመሆናችን ህዝባችን ከጎናችን እንዲሆን እንደዚሁ የአማራ ስቃይና መከራ የገባው ህዝባችን በድጋፍ ማሰባሰብ ብቻ እንዲረዳ ከዛ ውጭ በሆነ መልኩ ምናልባት እኛ መሬት ላይ ባለ ነው ሟችና ገዳይ በሆን ነው ተዋጊዎች በዲያስፖራው ዓለም እንደምታውቁ መልኩን እየቀየረ አሁን ቢሆን ስራውን ያፈታ ካህን እየሄደን በመሆኑ በዚህ ላይ መሬት ላይ ባለው ተዋጊ እንዲሁ የምክር አገልግሎትና አንድ እንድንሆን ለማስተሳሰር ምክር ከመስጠት የዘለለ ማንኛውም ጣልቃ እጁን አስገብቶ እንዲሁ በቃ የክፋትራ እንዳይጎነጎር ለማድረግ ሁላችሁም ኃላፊነት አለባችሁና በዚህ ኃላፊነታችሁ የድርሻችሁን እንድትወጡ ለማለት እፈልጋለሁ። አመሰግናለሁ። አርበኛ ባየ ቀናው በጣም እናመሰግናለን። ሌላ ተጨማሪ ሀሳብ? ኮረኔል ታደሰ ትኖራለህ እንዴ? አለሁ። ቀጥል ኮረኔል ታደሰ። እሺ፣ አመሰግናለሁ እድሉ ስለሰጠኝ። መላክ የአጋጣሚ ያሬን ሰሞኑንም በወንድማችን በየዘገራም በአንታባከ ስምንም ኃላፊነት ሰጥቶኝ ምንም እኮ ኃላፊነቱ መስዋዕትነት፣ ድካም፣ ልፋት የሚጠይቅ መሆኑን እያምን ቃል እንዲገዛን ስለነበረን ቆይታና ፕሮጀክታችን በጣም እጅግ በጣም እናመሰግናለን። አመሰግናለሁ ጓደኞችሽንም። በመቀጠል አጠቃላይ አሁን ያለው መዋቅር በዚህ ደረጃ ከዚህ ደረጃ ደርሰን እንደገና ወደ ተሻለ ደረጃ ደርሰን ተላኮቻችን አሳፍረን ወገንም ሆነው ተላክ ያደረጉንም አካላት ስላሉ እነሱን በትዕግስት ጠብቀን ቁርጥ ተላኮቻችን ደግሞ አንደበታቸውን የምናስብበት በተግባር ስራ የሚሰራበት አጋጣሚ የሚያቀርበ መሆኑ አጋጣሚ ሁላችን በስትራቴጂ ደረጃ የምትኖሩ አመራሮቻችን ልዩ ሚዲያ አካላቶች ከወዲኛ መስገን እንፈልጋለን እና በተግባር የሚሰራ መሬት ላይ የሚታይ ነገር መስራት አለብን እያስባለሁ። ብዙ አሁን በዚህ መድረክ ላይ ማለት አልፈልግም። መልካችንና አብዛኛችን ባለመሰረት ተግባራዊ ለማድረግ ዝግጁ መሆኑን በዚህ አጋጣሚ አሁንም ቃል እየገባውና በተግባር የምንገናኝበት መስመር መሆኑን ጭምር ለማሳወቅ ነው።
ይህን አካሄዳችን ግን በእውነት በተግባርም በሚዲያ ሽፋን ተሰጥቶት ሌሎች ወንድሞቻችንም በአገር ውስጥም በውጭ መሆናችሁ የምትረዱን የምታግዙን የአማራ ትግል ጫፍ ላይ እና ግብ እንዲደርስ ለምታደርጉ ሁሉ አሁንም ከፍ ያለ ምስጋና አለኝ። በዚህ አጋጣሚ ግን ሌሎች ወንድሞቻችን መስሏቸው ነገር ግን የተሳተፋቸው የሚሄዱትን ጠላቶቻችን የተብች መስመር ሳንገባ ልካችን እና መስመራችን አውቀን አካሄዳችን እንዲረዱን እንዲገባቸው ከጎናችን እንዲሰለፉ እንዲሁም የነሱ አካሄድ ደግሞ የተሳሳተ መሆኑን ይቸግራሉ። ያልተሳሳቱ በተመሳሳይ መንገድ ችግሮቻችን በጋራ እንፍታዝ ለጠላት ከገራችን በኩል መኖር የለበት የሚል አተሳሰብ እንዲይዙ ሌሎች የሚዲያ አካላትን በዚህ ልክ እንዲገነዘቡ እንፈልጋለን። በጥንቃቄ መቀጠል ያለበት የፉክክር ወይም የሌላ የክፍፍል አጀንዳ ሳይሆን የአንድነት አጀንዳ ይዘን የተነሳን መሆኑን በዚህ አጋጣሚ እንደግሌን ኃላፊነት ስትቀበል እንደሚታወቀው ከታች ከሻምበል ከሻለቃ ከሬጅመንት ከብርጌድ እስከ ክፍለ ጦር አመሰራረት በነበረ ልምድም አሁን በተጨባጭ በአማራ ትግል ተሳትፎን ዩኒዮችን አሳድገን እየደረስን መሆኑ ስለሚታወቅ በአንድ ሆነ በሌላ መንገድ ምናልባት ከተሳታፊዎች ወንድሞቻችን መንገድ ወጥተን በትክክለኛ አቅጣጫ መሄድ አለብን ብዬ ስለማስብ ቀጠናዊ አካባቢ በሆነ መንገድም የበለጠ ተደራሽ ለማድረግ ባደረግነው ለውጥና እንቅስቃሴ ሌላ ስም ተሰጥቶ በዚያም የሆነ በአጋር ወንድሞቻችን ያልሆነ ልዩነት እንዳይፈጠር በዚሁ አጋጣሚ ግልጽ የሆነ መነጋገር ስለሚያስፈልግ ነው። ያ ማለት ምንድን ነው? ይህ ስም እንደምታውቁት ጎንደር እዝ ሲባል በነበረው ምንም እንኳ ተጠይቄ የሚያሰለፉት መንገድ አስተያየት ሰጥቼበት ባይሆንም እዛ አካባቢም በአደረጃጀት ውስጥ እንዳስገቡ ይታወቃሉ። ወንድሞቼ ስለምታውቁ ምን እንጂ ከታች ያልናቸው ክፍለ ጦሮቻችንም በዚህ ልክ ይህን ተገንዝበው ወደ ያልናቸው ግን ወደ ወንድማችን ባንከ ትግል ገብተው የትግሉ የዘመቻው አጋር እንዲሆኑ ይቀላቀሉ እዛ አጋጣሚ ጥሬና አስተላልፋለሁ። ምናልባት ያልገባቸው ሰዎች በዚህ ልክ ሌላ ማደናገሪያ ሀሳብ እንዳያመጡ ወንድሞቼ እኔ በቁርጠኝነት አካባቢያዊ ቀጠናዊ በሆነ መንገድ በዚህ ስምምነት ገብቼ ቃል ገብቼ ኃላፊነቱ የተቀበልኩ መሆኑን በዚህ አጋጣሚ ይገልጻለሁ። ባልዋጣ ለወሬ ጊዜ የለንም። በተግባር የወንድማችን መስዋዕትነት ለእኛ ተነሳሽነት የሚጠቅም መሆኑን አስበን ወደ ዘርቻው በአስቸኳይ እንድንገባ አሁን ሁኔታ ላይ ምን ማወራችሁ ማዳመጥ ስላለብኝ መልዕክቱ ማስተላለፍ ስላለብኝ ወንድሞችን እርግጠኛ መሆን ስላለባችሁ ነው ማወራው እና በዚህ ልክ ነው የማስተያየት የመስጠት ስንፈልግ ምናልባት በሌላ መድረክ ሰፋ ባለ ጊዜ የምንነጋገር ይሆናል። ስለነበረው ነገር እጅግ በጣም አመሰግናለሁ። በርቱልኝ፣ በርታ፣ አማራ ያሸንፋል። አሜን። እውነት ነው፣ አማራ ያሸንፋል። ኮሎኔል ታደሰ አማራ ፋኖ በጎንደር ምክትል ሰብሳቢ ነው ወታደራዊ አዛዥ፣ በጣም እናመሰግናለን። በድጋሚ አንተም እንኳን ይህንን ከፍተኛውን ኃላፊነት ተሸክመህ የህዝብን ችግል ፋኖን ተቀላቅለህ ምናልባትም እንግዲህ ጥቂት ካሉን የአማራ የስድሞ ኮሎኔሎች መካከል ሆነ ስለመጣህ በድጋሚ እንደ አማራ ፋኖ በጎንደርም ደስ ብሎናል። በእርግጠኝነት ይህ ለህዝባችንም እንደዚህ የፋኖ ትግል በኮሎኔሎችና በጀኔራሎች ሲመራ እጅግ በጣም ትልቅ ደስታና ትግሉ የጎመራ መሆኑን የሚያሳይ ነው። አመሰግናለሁን። ከዚህ በመቀጠል የሳሙኤል ባለድል የአማራ ፋኖ በጎንደር ምክትል ወታደራዊ አዛዥ ካለ አስተያየት ብትሰጥ። አርበኛ ሳሙኤል አለ? አለሁ። እሺ ወንድም ሀሳብ ብት አመሰግናለሁ። ሳሙኤል ባለድል ይባላል። የአማራ ፋኖ በጎንደር ኦፕሬሽናል ነኝ። ዛሬ በተገኘንበት ሶስት ጉዳዮች ላይ የተሰጡት ማብራሪያዎች የበቁ ናቸው። ከዛ በተጨማሪ ግን ማለት የምፈልጋቸው ነገሮች ቢኖሩ አይን እና ጆሮ እየሆኑም ያለ ለህዝባችን ተልኳችንና የምንፈጽማቸውን ተግባራት እያስተላለፉ ላሉ ሚዲያዎች ምስጋና አቀርባለሁ።
ከዛ በመቀጠል ዶርላንት አባተ ሽወንድማችን ሜጀር ጀነራል ባንተ አባተ በሰየመው የዘመቻው ባንተ እንቅስቃሴ ላይ እየተፈጸሙ ያሉ በደቡብ ጎንደር በማዕከላዊ ጎንደር እንዲሁም በተለያዩ አካባቢዎች እየተፈጸሙ ያሉ ታላላቅ ተግባራትን ተከታታችሁ ለህዝቡ ይፋ እንድታደርጉ እና የትግል እንቅስቃሴውን ያጠናክሩበት ላይ የሚሰሩ ነገሮችንም ለህዝቡ ተደራሽ ሆኖ የዚህ ትግል ባለቤት የሚሆኑ ሰዎችን በማበርከት እና በማብዛት አስተዋጽኦ እንድታደርጉልን እጠይቃለሁ። ከዚህ በመቀጠል ያው እንደተገለጸው ወንድማችን ኮንሬድ ታደሰ በወንድማችን እንዲሁም ወታደራዊ መሪያችን በሜጀር ጀነራል ባንተ አባተ የተተካ መሆኑንና ከዚሁም እንደ መሪ እንደ ወታደራዊ መሪ የሚያዛቸውን የሚያሳልፋቸውን ተግባራት በጋራ ሁነን ለመተግበርና ለመፈጸም ተስማምተን ወንድማችን ለመደገፍና ለማገዝ ይህን ትግላችን ለማስኬድ በሚጠቅም መልኩ እንሄዳለን በሚል መንገድ ይህን የመሰሉ ክፍልን የተካን መሆኑ እንዲታወቅ ነው። ከዚህ ባለፈ በቅርቡ እንዲሁም በተከታታይነት ባለው መንገድ በጉሬላም በእጃም በግንባር እጃም ሁን ባንተን አጠናክረን የምንቀጥል መሆኑን የአማራ ፋኖ አንድነት የአማራ ፋኖ በጎንደር ማስተላለፍ እንፈልጋለን። ወንድሞቻችን በሸዋ በጎጃም እና በወሎ እየተንቀሳቀሱ በጉሬላም በመደበኛ እጃም እያደረጉ ያለውን ማካት እያየን ነው። በዚህም በጣም ትልቅ ደስታ ይሰማናል። አሁንም የወንድማችን ባንተ አባተን ዘመቻ አጠናደን በተለያዩ ዙሮች በተለያዩ ኦፕሬሽኖች አርበኛ ሳሙኤል ስንወጣ እኔ ላስገባው እናንተ ቀጥሉ። ከሱሽ መልካም እሺ፣ እናመሰግናለን። ከዚህ በመቀጠል የአማራ ፋኖ በጎንደር ዘመቻ ኃላፊ አርበኛ ተስፋለው ደሴ ትኖራለህ? ምናልባት አርበኛ ቀፍ ያለው እንግዲህ አሁ ከአሸናፊ ጋር ወጥቷል መሰለኝ። የአማራ ፋኖ በጎንደር አለ። አመሰግናለሁ ግን ስለተሰጠኝ። ሻለቃ ከፍ ያለው ደስ ይባላለሁ። የገብርዬ ክፍለ ጦር በጋይንት እንደገና የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊ ነኝ። አሁን በተባሉት ወንድሞች በጠቀሳችሁት ነገሮች ብዙ ነገሮች ተብለዋል። በሀገር ውስጥም በሀገር ውጭም ያሉ ይሄ የአማራ ትግል ይመለከተኛል። ለአሁኑ ወንድሞቻችን ይህን ያህል ጊዜ ወስደው እኛን ሲያንቃጥለ ቆዩ ሚዲያዎችም ክብር ይገባቸዋል። ክብር እንሰጣለን። ከዚህ በመቀጠል ሜጀር ጀነራል ባንተ አባተ ትናንት እንደ ሻማ ቀልጦ ይህንን ትግል ዳር እስከ ዳር ጫፍ እስከ ጫፍ አስተሳስሮን ተሰውቷል። ይሄም ለእኛ ለአማራ ወንድማችን አጣራው እንጂ ጥሩ ምራፍ ነው ብዬ ነው የሚወስደው። ሰው ሲሰዋ ነው የሚመሰገነው እንጂ በዚህ ልክ ወንድማችን እውን የአማራ አለኝታ መሆኑን የአማራ ክብር መሆኑን አሳይቶናል። በተለያየ በአጎራባች በወሎ በሸዋ በክፍለ ሀገሮች በጎጃ የምናያቸው በወግዲ በቀደም ከዛሬ ሶስት ቀን በፊት ሶስት ድሽቃ ተማርኳል። በደጋ ዳሞት የሚሆነውን ሰምታችኋል። ሜጀር ጀነራል አንድ ሆኖ በብሔር ሆኖ የሆነ ተገሏል። ታንቆ በጣም ደስ የሚል እኛ አማራ አሳባችን አንድ ጥናታችንም አንድ በመሆኑ በጋሪት ጎስበን ጥናታችን ምናሽ መደምድ መሆኑንና በቅርቡ እንደሆነ ክሸኔ ስልሳ አመት አዲስ አመት ሳይወስድ በቅርብ ሰባት ስምንት አመት ባልፈጀ ትግል ይህ ትግል አስተሳስረን ወደ ውጤት የቀየር መሆኑን የአማራ ህዝብ ብሎም የኢትዮጵያ ህዝብ ሊገነዘብልን ይገባል። በዚህ ልክ በወንድማችን አንዱ ባንተ ቢሞት ሾ ባንተ መኖሩን አሳይተናል። ማለትም ወታደራዊ ምክትል አዛዥ ነበረ እና አሁን ቢሆን በኮሎኔሎች ትልቅ አቅም ባላቸው በኮሎኔሎች ተተክቶ
ወድሞቻችን ይሄንን ትግል አከታትለው አደረጃጀቱን ከአስተፈ ያውቁታልና ይሄንን ስታንዳርዱን በተጠበቀ ስትራቴጂ አው ይቦታን በመንደፍ እቅድ ለማውጣት በተነሳውን በስሌት ይሄን ትግል ዳር የምናደርሰው መሆኑን እንደገና እነዚህ ሰባት ወድሞቻችን በውጭ ሀገር ይህን የእኛም ጉዳይ ነው ብሎ ተከላክለው እንዲያፈራክሩንና በአስራብም በፋይናንስም እንዲደግፉን ፈንድም እንዲያፈላልጉልን የወከልናቸው መሆኑን አስተላልፋለሁ። አመሰግናለሁ። አርበኛ ከፍያለው ደሴ በጣም እናመሰግናለን። ምናልባት ሳሙኤል ባለድል ተመልሶ ይሆን ያቋረጠበት የሚቀጥል ከሆነ ነው ወይን አርበኛ ሳሙኤል አለ? ለሌላ ፍት ገና ገብታል። መልካም። እንግዲያውስ አማራ ፋኖ በጎንደር ወታደራዊ አስተዳደር ኃላፊ አርበኛ ሰለሞን አጠና እንዲሁም የአትሮቹ ክፍለ ጦር በቅርቡ አቋቁሞ መስርቶ የሄደ ወንድማችን ነው። አርበኛ ሳሙኤል ሰለሞን አለ? አለሁ አለሁ። እንደምን ዋላችሁ? ከፍተ እግዚአብሔር ይመስገን። ከፍተ ኦኬ። አመሰግናለሁ። አርበኛ ሰለሞን አጠና የአማራ ፋኖ በጎንደር እዝ አስተዳደር እና የአጨወቱ ክፍለ ጦር ዋና አዛዥ። በጣም የማከብረው በልዩ ማከብረው ወንድሜ የሜጀር ጄኔራል ውባንተ አባተ ዛሬቱ የተተካ አዛዣችን ኮሎኔል ታደሰ እንኳን በሰላም የጀግናውን የወንድማችን ቦታ ይዘህ ታግለህ እንደምታታግለን ሙሉ ተስፋ አለኝ። እንኳን ይሄን አባላፊነት በሰላም ተቀበልክላለሁ። እጅግ አደብራለሁ። ከጎንህ ነን። በርታ፣ አይዞህ። በሚያስፈልገው ነገር ሁሉ የወንድማችን ራዕይ ለማስፈጸም ሁላችንም ዝግጁ ነን ማለት እፈልጋለሁ። ከዚህ በመቀጠል የቀረቡት ሪፖርቶች በጣም አጥጋቢና በጣም ጥሩ ደስ የሚሉ ናቸው። እናንተን ትግላችን ረዥም ጊዜ በታጠቀው ኃይል ብቻ ሲመራ ቆይቶ አሁን ግን የተማራችሁ ልጆች ከጎናችን ታችሁ ብዙ ነገር እየቀየራችሁ ብዙ ነገር እየሰራችሁ ያላችሁ ልጆች እነ ፕሮፌሰር፣ ሌሎቹም ወንድሞች ብዙ ነገራችሁ ከእኛ ጋር ተቀላቀላችሁ እጅግ በጣም ክብር አለ። በጣም ደስተኛ ነኝ። አመሰግናለሁ። የሚዲያ አካላት ጊዜያችሁን መስዋዕት አድርጋችሁ የእኛን ድምፅ ለህዝብ ፈትሻችሁ እውነተኛውን ምን ያህል እንደሆነ ገምታችሁ ለህዝብ ጆሮና ስለማድረስ ስለተገኛችሁ በጣም እጅግ እናመሰግናለን። ሌሎቹም ጊዜ ሚዲያዎች የእናንተን ራዕይ፣ የእናንተን አስተሳሰብ፣ የእናንተን የሙያ ክብሮት እንዲከተሉ በዚሁ አጋጣሚ መልእክት ማስተላለፍ እፈልጋለሁ። እዚህ በመቀጠል ውጭ ያላችሁ ወንድሞቻችን እኛን በሀሳብም በፋይናንስም በድምፅም በተለያዩ በምችሉት ሁሉ ለዓለም ድምፅ በመሆንም ለህዝባችን ድምፅ በመሆንም የፋይናንስም የሀሳብም ጭምርት ለማገዝ እኛ ጋር ስለተቀላቀላችሁ እጅግ እናመሰግናለን። ይሄንም ወንድሞቼ እንዳሉ እውቅና የሰጠን መሆኑ እንዲታወቅ እፈልጋለሁ። በዚህ በመቀጠል በተለያዩ በአራቱም ክፍለ ሀገር እየተደረገ ያለው ዘመቻው ባንተን ዘመቻ እየተደረገ ያለው አሸባሪውና ጸረ አማራ የሆነውን ኃይል ለማስወገድ እየተወሰደ ያለው እርምጃ በጣም ደስ የሚል የሚያኮራ ነው። ይህን አጥብቀን ቀጥለን ለአንድ ቀን ለሁለት ቀን ሳይሆን ትግላችን እስከ መጨረሻው ግብ እስከሚመጣ ድረስ ለዘመቻው ባንተ አባተ በግናል መገድም ጀርጀር ውባንተ አባተ ስም ነው ዘመቻዎች እዚህ በኋላ የሚቀጥሉት እስከ መጨረሻው ድረስ። ይህንን ለሁሉም ጎጃም፣ ሸዋ፣ ሞሎም በጎንደርም ላሉ የትግል ጓዶቻችን በጣም እጅግ እናመሰግናለን። ትግላቸው ከዚህ በጎመራና በጠነከረ መንገድ እንድትቀጥሉ የሚል መልእክት አስተላልፋለሁ። ከዚህ በመቀጠል እኛም እየተናበብነ መሰላችን መቀጠል ነው። ያለቀለቅ ጉዳይ ነው። ገፊ ብቻ ነው የሚፈልገው የተንጠለጠለ ዛፍ ማለት ነው። ይህን አጠንክረን እንድንቀጥል አደራ ማለት እፈልጋለሁ። ጀግናችን አልሞተም። ጀግናችን በጀግና ተተክቷል። እኔ በጣም ደስ ብሎኛል። ይህንን ሰርታችሁ የመጣችሁ ልጆችም በጣም እናመሰግናለን። በርቱ። ብዙ ነገር ማውራት ብዙ አስፈላጊ አይደለም።
ህዝባችን ከጎናችን እንዲቆም ሌሎችም አደረጃጀቶች አባቶቻችን ትናንትና ባልሆነ መንገድ ያልሆነ ትችት ባልገባቸው ነገር ሲተቹ የነበሩ አሁንም ቢሆን ተስተካክለው ከእኛ ጋር እንዲቆሙ የጋራ አድርገን ትግላችን አልቲሜት ጎላችን አንድ ቦታ ስለሆነ የሁላችንም በጋራ እንድንቆም ጥሪያችን ያስተላለፍኩ ላደረጋችሁ ነገር ለሁላችሁም ምስጋና አቀርባለሁ። አመሰግናለሁ። አርበኛ ሰለሞን አጠና እጅግ በጣም እናመሰግናለን። እንግዲህ አርበኛ ሰለሞን አጠና ማለት በዚህ ትግል ውስጥ ምን ያክል የመጨረሻውን ጽናት ወስዶ እየሰራ ያለ መሆኑን የምናውቀው የምናከብረው ወንድማችን ነው። መስከረም 13 ሁላችንም እንደምናውቀው ጎንደር ላይ በነበረው ልዩ ኦፕሬሽን የቴዎድሮስ ብርጌድና በዙሪያ ያሉ እንትኖችን ከወንድሞቹ ጋር መርቶ ከፍተኛ የሆነ ጉዳት ቢደርስበትም ከስድስት ወር በኋላ እንደገና አገግሞ ዛሬ ክፍለ ጦር አቋቁሞ የአማራ ፋኖ በጎንደር ወታደራዊ አስተዳደርን እየመራ ያለ ነው። እጅግ በጣም እናመሰግናለን አርበኛ ሰለሞን። መልካም አርበኛ ሳሙኤል፣ ቅድም ካቆምክበት የምትቀጥለው ይኖራል? ያው የተገለጸ ነው አርበኛ ሰለሞን ነገሮችን ስለገለጻቸው በዛ ይጠቃል። ወንድም ተስፋውን አርበኛም አምሳሉ ማን ነው ሻምበል አምሳሉን መስመር ላይ አለ፣ ለእሱም እድል እንድትሰጡት ነው። ጥሩ፣ በዛው ቀጥል። ሻምበል አምሳሉ ካለ ቀጥል። ሻምበል ሻምበል አምሳሉ የአማራ ፋኖ በጎንደር የስልጠና ክፍል ኃላፊ ናቸው። ከዚህ በፊት ደግሞ የማሳኑ የጉና ክፍለ ጦርን መስርተው የክፍለ ጦሩ ምክትል አዛዥ ነው የቆዩ ወንድማችን ናቸው። ሻምበል ይሰማ ከሆነ ቀጥል። ይሰማል ነው? ይሰማል ይሰማል። ወንድማችን ደስታ ለኝ አለ ደስታ ለኝ ሻምበላም ሳሉ ይሰማል? ሻምበላም ሳሉ ኦኬ። ይሰማል ይሰማል። ቀጥ ቀጥ እያለ አሁን ይሰማል። ያዳም አለን። እግዚአብሔር ይመስገን። ያው መግለጽ ፈጣ ነው። እጠር ያለ መልእክት እንድታስተላልፍ ነው ሻምበል አምሳሉ። ሻምበል አምሳሉ ማግኘት ያጠረ ነው ሁና ምክትል አደረች የአማራ ፋኖ በጎንደር ጥቅና ዘርፍ ኃላፊ የወንድማችን የአርበኛችን የሜጀር ጀነራል ባንታ አላስተ ሪጅስተር ላይ ለማስከበል በተደረገው ኦፕሬሽን አሁን የተደረገበት ላይ የተደረገባለው የእንትን ትግግር ከልብ አመሰግናለሁ። እኛም የእሱ ላይ ለማስከበል የምንታገልና ትግል የምናስቀጥል መሆናችን ለመቅረብ ይፈልጋለሁ። ችግር ያለበት ቦታ ትንሽ ነፍራሽ አላላሽ እናመሰግናለን ሻምበል አምሳሉ ማዘንጊያ። በመቀጠል የምናገኘው እንግዲህ የጀነራሉ ልጅ ነው፣ የሜጀር ጀነራል ውባንተ አባተ ልጅ ተመስገን። አርበኛ ተመስገን ውባንተ ሰሞኑን አዲስ እንቅስቃሴ ሲሰሩ ሰንብተው የአባቱን መስዋዕት በቁጭት ተቀብሎ ከወንድሞቹ ጋር ከፍተኛ የሆነ ትግል ውስጥ ነው የሰነበተው እና በዚህ ዙሪያ ላይ እየሰሩትንም ጭምር ይነግረናል። አርበኛ ተመስገኑ ባንተ ትኖራለህ? ቀጥል ወንድሜ። እግዚአብሔር ይመስገን። እንደምን ዋልክ? እንደምን አለ? እግዚአብሔር ይመስገን። ያው እኔ ነገር የምፈልገው እኛ አባታችን ጀምሮ ልንሄደው ክፍለ ጦርም እዝም ስለነበረ እሱን እያስቀጠልን እንገኛለን።
እኛ ሜጀር ጄኔራል ባንታ አባተ እሚል ክፍለ ጦር መስርተን እንገኛለን። እንግዲህ ክፍለ ጦሩ መሪ ተመስገን ባንታ ማለት ነው። መልካም እስኪ እንደው ትንሽ ማብራሪያ ምናልባት የክፍለ ጦሩ ትርጉሙ ምንድነው በሜጀር ጄኔራል ኡባንተ ስያሜ እንደዚሁም በልጁ የሚመራው ክፍለ ጦር በአማራ ፋኖ በጎንደር ስር ያለ ሆኖ ምንድነው በዋናነት አላማውና ግቡ ትንሽ ማብራሪያ መስጠት ይችላል አርበኛ ተመስገን? ወሬ ክፍለ ጦር ነው የሜጀር ጄኔራል ኡባንተ አባተ ክፍለ ጦር ተወርዋሪ ክፍለ ጦር መስርተን እንገኛለን። በጣም ጥሩ። እንግዲህ ትልቅ ደስታ ነው ይሄ በእውነት ለጠላት ትልቅ የሆነ አዘን ለወገን ደግሞ ትልቅ የሆነ ደስታ ነው። አብሮ ደስቱ የአማራ ፋኖ በጎንደር ምክትል ግንኙነትና ሚዲያ ኃላፊ ስላለ እያሱ አባተ ትኖራለህ እንዴ? ለሱም ቢሆን እዚው አብሮ ካለ ድሉ ልትፈጥ አለው። እንደምን ዋላችሁ? እጅግ ነው እናመሰግነው የሚዲያ አካላትና ጓዶች አርበኞችን ጭምር። ዛሬ እንግዲህ እኛ የጀነራላችን የአርበኛችን የኡባንታ አባተ ሰባተኛ ቀን ከወደቀባት ቦታ ላይ ሆነን አክብረናል። በዚያውም አጋጣሚ እንግዲህ ውብ የሚታወቀው ከሙሉ ጎንደር ላይ ከጃና ሞራ እስከ ደራ ከተማዳ እስከ በየዳ ባለው መስመር በሙሉ ደግሞ በአማራ ክልል ተወሮ በነበረበት ጊዜ እስከ ጋሸና ቆቦ ድረስ ጀብዶችን በመስራት ነው። በዚያው አጋጣሚ የትኛውም የጎንደር ክፍል የትኛውም የአማራ ክፍል ላይ ተወሮ መድረስ የሚችል ዛሬ ሰባተኛ ቀኑን የወደቀባት ቦታ ላይ በደቡብ ጎንደር እንግዲህ ገላውዲዮስ ነው ጀብድ ሰርቶ የተሰዋው። እሱ ላይ ቁመን በልጁ በአርበኛ ተመስገን የሚመራ አርበኛ ተመስገን ማለት በአማራ ልዩ ኃይል በአካር ሰልጥኖ ከአባቱ ጋርም ከአባቱ ተለይቶም በብዙ አውደ ውጊያዎች የተሳተፈ ጀግና ወንድማችን ነው። በእሱ የሚመራ እና 9 አመራር ያሉት ተወርዋሪ ክፍለ ጦር አቋቁመናል። በዚህ አጋጣሚ ቀደም አርበኛ ከፍ ያለው ደስቴን ሲናገር ስለሰማው ከዚህ በፊትም ስላሳወቀን የገብርዬ ክፍለ ጦር አቋቁሟል። በዚህ መካከል መሻምበል አምሳሉና ሌሎች ብርጌዶችም ጋር እየተነጋገርን ታሪካችን የሁላችንም ታሪክ የአርበኛ ከፍ ያለው ደስቴ መስዋዕት የሆነው ወንድማችን የአርበኛ ኡባንተ የአምሳሉ የብዙ አመራሮች ታሪክ እና የአማራ ሕዝብ ታሪክ ለመጀመሪያ ጊዜ የተጻፈባት ቡና ክፍለ ጦርም በዚህ አጋጣሚ ተጠናክራ መስቀጥን መሆኑን ነው ማሳሰብ የምንወደው። ከዚህ ውጭ ግን ወንድማችን አባታችን ጀግናችን ሜጀር ጄኔራል ኡባንተ አባተ እስከ ሞት ድረስ ነው የታመነው ለዚህ ህዝብ፣ ለአማራ ህዝብ፣ ለዚህ ትግል። በዚህ አጋጣሚ ከዚህ ቀደምም ቀድሞ ዝ ብለው ያስጠንቱን ያሉ ወንድሞች ወጥተው በሚዲያ የዙ ምክትል ነበር እስከ ማለት ደፍረው ተናግረዋል። ይሄ ተገቢ ያለመሆኑን ተማምኖ እንደ ጎንደር አይደለም እንደ አማራ አንድ ትልቅ ተቋም ምንገነባ መሆኑ ይታወቅና ከዚያ ውጭ ግን አርበኛ ኡባንተ የነበረው የአማራ ፋኖ በጎንደር ምክትል ሰብሳቢና ወታደራዊ አዛዥ ነው። ይሄ የኡባንተ ተቋም የአማራ ተቋም የጎንደር ተቋም ይህም ጠንቅቅ ተብሎ መታወቅ አለበት። ከዚህ ባለፈ ግን የስልክ ሪከርዶችና መሰል ጉዳዮችንም እያወጣን ወዳልሆነ ነገር ከመግባታችን በፊት በወንድማችን ስም የሚደረግ ዘመቻ ሳለ የተዘመተበት ሳለ ያላግባብ በታገለ ወንድሞቹን በገበረ ሀብት ንብረቱን ለአማራ ሕዝብ ሲል ባጣ ተወካሽ ተከሳሽ በሆነበት በፍርፋሪ ለቃሚዎች የሚያክል የተወቀሰ መሆኑን እያንገበገበን ከዚህ ተጸጽተው ግን የአማራን ሕዝብም የጎንደርን ሕዝብም እኛንም ጓዶችን የአማራ ፋኖ በጎንደር አመራርና ልጁንም ሳይቀር ይቅርታ ጠይቀው መመለስና በአንድ ተቋም መስራት መወያየት የሚገባ ሆኖ ከዚህ ውጭ በስያሜም ደረጃ ሆነ በየትኛውም አግባብ ኡባንተ ከኛ ጋር ነበር በስሙ በመሰየም ምናምን የሚደረጉ ነገሮች የአማራ ፋኖ በጎንደር እንደ ተቋም የቅርብ ወንድሞችና ቤተሰቦችም ሳናውቃቸው መደረግ የለባቸውም የሚለውን በቪዲዮ መግለጫ ተስማምተን በሚዲያዎች የላክን ስለሆነ እዚያ ላይ
መከታተል ይቻላል ከአንድ ቀን በኋላ የሚደርስሉ ባጭሩ በሜጀር ጀነራል ዋን ተዋጋተ ተወርዋሪ ክፍለ ጦር በተመለከተ ያለው ይሄ ነው። እንደ አማራ ፋኖ በጎንደር በተሰባሰብንባቸው በሶስቱ አጀንዳዎችም ላይ ጭምር አርበኞች በቂ ነገር ገለጻ አድርገዋል። አርበኛችን ታላቃችን ኮሎኔል ታደሰ ሸቴን ሁሉም የአማራ ፋኖ በጎንደር አርበኞች ተስማምተን ያጸደቅን መሆኑን ሊወሰድ አርበኛችን የተየመው ዘመቻም በሁሉም የጎንደር ክፍል ልክ እንደ የትኛውም የአማራ ክፍል ተቀጣጥሎ የቀጠለ መሆኑና ከዚህ በላይ የሚዘመት መሆኑን ብያዝልን ያሳሰብ ይወዳለሁ። በሶስተኛ ደረጃ የተቀመጠው በውጭ የተወከሉ ወንድሞቻችን የሚዲያውን ስራ የፈንድ ማፈላለጉን የሚያስተባብሩ ጥቂት ወንድሞችን ነው። ቁጥራቸው የሚቆጠሩ ስማቸው የተጠቀሰ 7 ያልተጠቀሰ 3 ያስቀመጥነው። ከዚህ ውጭ የትኛውም ዓለም ምትኖሩ የአማራ ማህበራት ግለሰቦች በተለያየ አደረጃጀት ውስጥ ያላችሁ ወንድሞቻችንም ጭምር ትግሉን በተለያየ መንገድ እንደምትደግፉ እናውቃለን። ከዚህ በፊትም በተለያየ መንገድ ተገልጿል። ከእነዚህ ወንድሞች ጋር ሆናችሁ የአማራ ፋኖ በጎንደር የሚያስፈልገውን አስቸኳይ የሎጂስቲክስ እና የሚዲያ ድጋፍ እንድታደርጉ እንደ አማራም ደግሞ አንድ ተቋም ፈጥረን በቅርብ የምንመጣ መሆኑን ብዙ ስራዎች መሬት ላይ ያለቁ በመሆናቸው ይህም እንዲታወቅ ነው ማሳሰብ የምወደው። አመሰግናለሁ። አባተና አርበኛ ተመስገን በጣም እናመሰግናለን። አቤት እንዳውሎን ልጅ ምናልባት አንዳንድ ማስረታቻ ለመስጠት ይፈቀድልኝ? አርበኛ ቀጥል ሽወንድማም። እሺ አርበኛ ባየነኝ አመሰግናለሁ እድሉ ስለተሰጠኝ። ድጋሜ እኔ ማለት የምፈልገው ቢኖር ያው ፈረንጆች ምን ይላሉ፣ የሞት መድኃኒቱ መውለድ ነው። በቃ የሞት መድኃኒት መውለድ እንደሆነ ከውባንት ተረድቻለሁ፣ አይቻለሁ። ምክንያቱም ልል የፈለጉት ምንድን ነው፣ ሜጀር ጀነራል ውባንት አባተ መውለዱን ብቻ ሳይሆን ድምፁን ጭምር አስቀምጠዋል። ይህ ልጅ ማለት ነው እውነት ለመናገር እኔ ውባንተ ወንድሜ በአካል መጥቶ እንዳናገረኝና የእሱን ድምፅ እንደሰማ ነው አሁን በጣም የቆጠርኩት ማለት ነው። ምክንያቱም ወንድማችን አርበኛ ተመስገን ውባንተ አሁንም ያፋትህን ራይ ለመከተልና ለማስቀጠል ትግሉን ለማስቀጠል እንደዚሁ እንዲያበረታታህ ነው እና እንዲሁ በጽናናትን እንዲኖርብህ ወንድም አባትህ ሜጀር ጀነራል ውባንተ አባተ አልሞተም። ስሙ በታሪክ ተቀምጧል። ውጭ የውጭ ዓለም አጠቃላይ አውቆታል። በየትኛውም ሀገሮች እንደዚሁ ስለ ውባንተ የማይመሰክርና ስለ ውባንተ ድሮም የተሳሳቱ ወደ አደግ የሆኑ ሰዎች እንደሚታወቁ በቅርብ አንዳንድ ጭቃ የቀቦች ነገር ስለነበር ከዛ ጋር ተያይዞ የውጭ ዓለም ተጫጭቷል። ምክንያቱም ይህን የመሰለ ውድ አርበኛ ህይወቱን ለአማራ ህዝብ አሳልፎ የሰጠ እንዴት እንዲህ ሊባል ይችላል ከማለት አንጻር በሁሉም ጭቃ የቀቦችንም ጭምርትና እንዲሁ የሚዲያ ባለቤቶችንም ጭምርት እንደዚሁ ከወቀሳና በዘመቻ ላይ ያለ መሆኑ ስለዚህ ወንድማችን አርበኛችን ልጃችን አሁንም ቢሆን አይዞህ አባት የሞት አይደለም አለ የእሱ ትግል ለማስቀጠል እንደ እሱ እስከምንሆን ድረስ ከጎንህነን የምትፈልገውንና እንደዚሁ ያጣትህን ነገር በማንኛውም ሰዓት በማንኛውም ጊዜ አማክረን ከጎንህነን። ብዙ አርበኛ አለ፣ ብዙ አርበኛ የአባትህ ጓደኛ የአባትህ ወንድም ሞልቷል። አይዞ ቀጥል ወንድማችን ልል ፈልጌ ነው። አመሰግናለሁ። አርበኛ ባየ በጣም እናመሰግናለን። ትልቅ ምራርና ትልቅ ስንቅ ነው ለተመስገንም ለሁላችንም የሚሆን የነገርከን በጣም እናመሰግናለን። እውነት ነው። ሴትራል ፈቀድልኝ፣ ፕሮፌሰር ይፈቀድልኝ። እኔም የወንድሜን ልጅ የጓደኛዬን ሳይሆን የወንድሜን ልጅ አርበኛ ሰለሞን። እሺ ወንድሜ ቀጥል። እኔ የጓደኛዬ ልጅ ሳይሆን የወንድሜ የደሜ ልጅ ነው። አሁን ድምፅ ስሰማ የእሱ ድምፅ ስለመሰለኝ በጣም እየተወዛገብኩ ነበር ያዳመጥኩት። እንባ እየተናነቀ ነገረው።
ግን አንተ ተከፈልኝ ስለያዘ በጣም እድለኛ ነኝ። ሌላም የትግል ጓደኞች ሌሎችም እድለኞች ናቸው። በዚህ ልክ በመሆን በጣም ኮርቼብሃለሁ። ወንድሜ ውባተም አልሞተም፣ አሌክስም አልሞተም። አንተም ተክተው በእነሱ ግራ አንተ ስለተተካ በጣም ደስተኛ ነኝ። በሚፈጠረው ነገር ሁሉ ከጎንህ እንደሆነ እንድትረዳና የበለጠ እንድትጠነክር በጣም ደስ ብሎኛል። በርታ ወንድሜ። ትግሉን በደሙ ጽፎ ነው የሞተው። እኛም እናመሰግናለን አርበኛ ሰለሞን። እንደው ባንተ እንደዚህ ጀነራሉ ባንተ እኔም እናመሳስለው በተለየኛን ማደራ ጭምር እንደምናቀው ቅዱስ መጽሐፍም እንደሚነግረን እስራኤላን በግብጽ መከራ በወደቁበት ጊዜ ታላቁ ነቢይ ሊቀ ነቢያት ሙሴ ነው ቀይ ባህርን አሻግሮ የወሰዳቸውና ወደ ከነአን ወደምትባል ማርና ወተት ወደምታፈሱ ሀገር ለመሄድ በነበራቸው ራእይ አማካኝነት ሊቀ ነቢያት ሙሴ መከራውን ቀይ ባህርን ከፍሎ አሻግሮ ኮሬብ የሚባል ተራራ ሲደርስ እንደተሰወራቸውና ከዛ በኋላ ቀሪውን ጊዜ ቀሪውን መከራ ቀሪውን ዘመን ወንድሞቹን እያሱና ሌሎችን ጭምር ወደ ከነአን የእስራኤላን ህዝብ እንዳስገቧቸው ሁሉ የወንድማችን የሜጀር ጀነራል ውባንተ ራእይ እሱ የሚገባውን ከዚህ አድርሷል። ቀሪው ደግሞ የኛ የወንድሞቹ መሆኑን አሳይቷል እና ይህንን ኃላፊነት ተሸክመን ሁላችንም በከፍተኛ በሚናቁጭት እንጀርን ያለን። ስለዚህ ወንድማችን አልሞተም። እንዲያውም በአስር ሰባስቶ ነው የመጣው። እሱን የሚመስል ልጅ ከነ መልኩ ከነ ድምፁ ከነ ጀግንነቱ ጥሎልን ይሏል። በህዝባችን ነፃነትም ለጠላትም የባሰ ግርቅ የግርሻት ነው አሁንም እየተዋጋቸው መሆኑን የሚያሳይ እና በእውነት እንባችን እየታደሰን የሚገኘው እንግዲህ የአማራ ፋኖ በጎንደር ያሉት የዛሬ መግለጫዎች እነዚህ ናቸው። በውጭ የምትኖሩ የሚዲያ አካላት በእውነት ለመናገር ትግሉ መራር ነው። መሬት ላይ ያለው ትግል መራር ነው። ሚዲያ ደግሞ እንኳንስ የወገን ሚዲያ እንኳንስ የትግሉ አካል የሆነ ሚዲያ መረጃዎችን፣ ሪፖርቶችን፣ መግለጫዎችን እየመረመራችሁ ሁሌም ከእውነት ጎን እንድትቆሙ አደራ ለማለት እንወዳለን። እውነት የትግሉ ፈተና ከመሬት ብቻ ሳይሆን ከውጭ በሚመጡ በወንጭፍ ወይም ደግሞ የተለየ ፖለቲካ ፍላጎት፣ የተለየ የቢዝነስ ፍላጎት ያላቸው አካላት ከውጭ ወደ ውስጥ እየመጡ የመከፋፈል አጀንዳ የሚሰሩ በርካቶች ናቸውና እነዚህን ሀይ በማለፍ ዙሪያ ላይ እነዚህን በማጋለጥ ዙሪያ ላይ እናንተ ከእውነት ጋር እንድትቆሙ በዚህ አጋጣሚ ማሳሰብ እንፈልጋለን። ያልተባለው እንደተባለ ተደርጎ ያልሆነው እንደሆነ ተደርጎ ከውስጥ በሚመጣ ዜና እንደው ተሳለሉ ነገሮችን መርምራችሁ ወደ አንድ የሚያቀራርብ ትግሉን ወደ አንድ አቅጣጫ ፍሰት የሚኖረው የሚያደርግ ወደ ፍቅር የሚያመጣ ነገሮችን በሙሉ እንድታቀርቡልን አደራ ለማለት እንወዳለን። በተለይ ዛሬ በውጭ በኩል ናቸው ወንድሞቻችንም ፋይናንስ ከማሰባሰብ ሚዲያ ስራ ላይ ድጋፍ ከማድረግ ባሻገር ትግሉን ወደ አንድ እንዲያመጡ ጭምር በኃላፊነት ጭምር ነው የሰየምናቸው። እነዚህ ወንድሞቻችን በጣም ትልልቅ ናቸው። በልምዳቸው በተግባራቸው በጣም በሳል ወንድሞቻችን ናቸው። በዋናነት በውጭ የሚኖሩ ተቋማትና ድርጅቶችን ጭምር ከዲያስፖራ ማህበረሰቡ ጋር በማስተባበር ከፍተኛ የሆነ የፋይናንስ እና የሎጂስቲክ እጥረት ያለበትን የፋኖ በተለይም ደግሞ የጎንደርን የፋኖ ትግል እንዲያግዙ አደራና ኃላፊነትን ጭምር ጥለንባቸዋል። ይህንን መልእክት በተገቢ ሁኔታ እንድታስተላልፉልንም ጭምር አደራ ለማለት እንወዳለን። ይህን ያህል ሰዓት ከኛ ጋር በትዕግስት ስለቆያችሁም ጭምር እጅግ በጣም እናመሰግናለን። ድሉ የኛ ነው። የአማራ ህዝብ በአጭር ጊዜ ውስጥ ነጻ ይወጣል። እጅግ በጣም እናመሰግናለን ወንድሞቻችን። ጨርሰናል። እግዚአብሔር ይስጥልን። ሰላሙን ሁሉ በያላችሁበት። ፋኖ ተስፋውን ከመሄዳችሁ በፊት ጋዜጠኞች ጥያቄ ካላቸው ምናልባት የሚብራራ ነገር ለእነሱ እድል ብንሰጥ ትንሽ ብትቆዩ ሩ ጊዜ ይሰማል ይሰማል ይሰማል። የጋዜጠኞች ጥያቄ ከመቅረቡ በፊት ይሰማል። መምህር ዘመድ ኩንታል እሺ፣ አመሰግናለሁ።
በጣም ደስ ብሎኛል ዛሬም በድጋሚ በዚህ ታላቅ ጉባኤ ላይ በመገኘቴ እጅግ ደስ ብሎኛል ክብር ለሁላችሁም ይሁን የሞተውን ወንድማችንን ሜጀር ጀነራልን ነፍሱን በአጸደ ገነት በአብርሃም በይስሐቅ በያዕቆብ እቅፍ ያኑርልን እናንተንም ብርታቱን ኃይሉን ጉልበቱን ይስጥልን እጅግ በጣም ነው ደስ የሚለው እለት በእለት የሚሰማው የሚታየው ነገር ሁሉ የአማራ ትግል በቅብብሎሽ እየሄደ ነው እንደገናም ደግሞ ጀማሪም ስለሆነ አገር ብሎ የኖረ ኢትዮጵያን ብሎ የኖረ ትልቁን ስዕል እያሰበ የኖረ ራሴን ብሎ አማራም ብሎ አስቦ የማያውቅ ስለሆነ እና ጀማሪ ትግል ስለሆነ ነገር ግን የሺ ዘመናት ልምድ ስላለው በሀገር ምስረታ በሀገር ጥበቃ የሺ ዘመናት ልምድ ስላለው ወርዶም ለመጫወትና እንደ አማራም ሆኖ ለመሄድ ጊዜ አልፈጀበትም አመት ባልሞላ ጊዜ ውስጥ የኢትዮጵያ ጠቅላላ ጦሯ አማራ ክልል እንዲከማች እና ደግሞ አማራን ተክሎ ለመጀመሪያ ጊዜ ሲብስበት የሀገሬ የሚለው መከላከያ ላይ ተኩሶ ህልውናውን እያረጋገጠ ያለበት ነው እና እንደ ጀማሪ 60 አመት አንድ ቀበሌ ሳያስለቅቁ ህፃናትና ሴቶችን ሲገሉ የሚኖሩትም እንኳን ገፍ መሳሪያ እየቀረበላቸው ያልቻሉትን እንደገናም እንደ ሽፍታም እንደ መንግስትም ሆነው ለዘመናት በኢትዮጵያ ሀብትና ንብረት መሳሪያ እስካፍንጫቸው ታጥቀው ሮኬት ሚሳይል የያዙትም ያልቻሉትን በክላሽ ብቻ በስናይፐር ብቻ አሁን ባገኛችሁት መሳሪያ ብቻ እዚህ መድረሳችሁ ቀላል ነገር አይደለም በተፈጥሮ በጸጋ ያገኛችሁት ነገር ከእናንተ ጋር ስላለ እዚህ ደርሳችኋል እኔ ዘግቼን የገባሁት ወንድሞች አንድ ነገር ልነግራችሁ ነው ለማንም አይደለም እምነግረው ለእናንተ ልንገር አልሸባብ ያው ታውቁታላችሁ ሶማሌ ያለው አሁን አንድ ወንድም ልኮልኝ የኢትዮጵያን ወታደሮች እንዴት አድርጌ ልንገራችሁ እንዴት አሁን ይሄ ለሚዲያ እንዴት እንደምለቀው አላውቅም ከሺህ ምናምን ከምናምን በላይ ወታደሮችን እንዴት በሚገርም የካሜራ በሚገርም እንትን እንዴት እንደሚጨፈጭፋቸው እንዴት ወን የመከላከያ መኪናው ታንኩ የመከላከያ ይሄ አይፋው ከነስንቁ በቃ ልጆቹ እንዴት እንደሚለምኑ በምን አይነት ሴራ እንደሆነ አይታወቅም በቃ አልሞት ያሉትን እንዴት በህይወት እንዴት እንደሚገሏቸው እሱን ፊልም እያየው ነው እናንተ ጋር የዘገየሁት የሚገርማችሁ ነገር አሁን ተልኮልኝ ማለት ነው በቃ ሀገሪቷን ጦር እንዳይኖራት መከላከያ እንዳይኖራት ነው እየፈራ ያለው መንግስቱ ንብረቱ በሙሉ የጦር መሳሪያው አልሸባብ የተረከበውን ብታዩ ልነግራችኋል አሁን ባሌ ደርሷል ባሌ ገብቷል ባሌ ውስጥ ቤዝ ይዞ ኦሮሚያ ውስጥ እየሰራ ነው ያለው አሁን እልክላችኋለሁ ከፈለጋችሁ እዛ የምታዩበት መንገድ የለም እንጂ ኡ ነው የምትሉት ጉድ ነው የምትሉት በዚህ ላይ ነው እንግዲህ ይቺን ሀገር ይታደግ የነበረ አማራ እንደ ጠላት ታይቶ ዛሬ ይህ ሁላ ውርጅብኝ የሚወርድባችሁ አንድ ነገር ብቻ አሳስቢያችሁ እወጣለሁ ጎንደር ከታረቀ ጎንደር አንድ ከሆነ ጎንደር ከመሃሉ ባንዳውን ይቅርታም በምንም ካጸዳ ከኔ ይብስ ሀገሬ ካለ ህዝቤ ካለ ጎንደር ያላችሁ ጀግኖች ታጋዮች አንድ የሆናችሁ ቀን ገንዘብን ዝናን አስወግዳችሁ ባንዳነትን አስወግዳችሁ ከጸረ ኢትዮጵያ ኃይሎች ጋር ግንኙነት መፍጠርን አስወግዳችሁ የቴዎድሮስ ልጆች ቴዎድሮስን መልስላችሁ ከተነሳችሁ የኢትዮጵያም የአማራም መከራ ያበቃ አሁን ቋጠሮ ያለው ጎንደር ነው ጎንደር አንድ ካልሆነ ኢትዮጵያ አንድ አትሆንም ይህንን ልነገራችሁን የመጣሁት
ምንም ከማድረጋችሁ በፊት ከዘመቻ ከምንክስየው በፊት ለግድያ የምትፈላለጉ የፋኖ አለቆች ታረቁ። እናንተ የዋልጅባ አባቶችን ይዛችሁ 44ቱን ታቦታት ይዛችሁ እናንተ የቤተልሔም ልጆች የዙራምባቡን አረጋዊ ልጆች እናንተ የደብረ የማህበረ ስላሴ ልጆች እናንተ የቅዱሳን ልጆች ኢሚዞ ጸሎት ታሊዞ ስርቆት ድልም የለም። ሳትከባበሩ አንድ ሳትሆኑ የቀማይ ቂማችሁን ሳታራግፉ ይቅር ሳትባባሉ ወንድሜ ሳትባባሉ እናንተም ነጻ አትወጡም፣ ኢትዮጵያም ነጻ አትወጣም። መከራም ይጠነክራል፣ ሞት ይበዛል፣ መገዳደል ይበዛል። ስለዚህ እንደ ወንድም እንደ ነጻነት ናፋቂ አማራ ነጻ ያወጣኛል፣ ሀገር ባይኖረኝ ወደ ሀገሬ ብመለስ ጥገኝነት ጠይቄ ነጻ ሀገር አማራ ውስጥ እኖራለሁ ብሎ እንደ አንድ እንደሚታገል ኢትዮጵያዊ ሰው መጀመሪያ ውስጣችሁ ናቱ። አመቻቹልኝ፣ ድንጋይ ተሸክሜ ልለምናችሁ፣ አባቶችን ይዤ ልለምናችሁ፣ ታረቁ። ያጠናሁት ይህን ነው። ሸዋን 15 ቀን ነው የፈጀብኝ። ሲታረቁ ግን እሾኩን ነው መንግለው ተባብረው ያወጡ። ጎንደርም የገነገነ ነገር ነው ያለው። 10 ቀን ካላችሁ በኋላ ዙሪያውን ሳጠና አሁን ዛሬ እሾክ መንቀል ጀምራችኋል፣ ገለል ማድረግ ጀምራችኋል። ምክንያት ጠብ የሆነውን ገለል ማድረግ ጀምራችኋል። ስለዚህ እንደው ወንድሞቼ አባቶቼ የድሉ ቀን እንዲቃረብ ፍቀዱልንና እናነጋግራችሁና እናንተ ውጭ ያላችሁትን እንትኑን አመቻቹና መጀመሪያ ወደ አንድ ነው መጀመሪያ ይቅር ተባባሉ። የበደላችሁን ሰው ይቅር ብላችሁ አንድ ሆናችሁ ተነሱ። ገንዘብን አስወግዱ። ገንዘብ ጦር ነው። ገንዘብ ከእግዚአብሔርም ከሰውም ያጣላል። አላማን ከፊት አድርጎ የሚሞት ህፃን የሚሞት አማራ በግሬደር የሚቀበል ወላሂ ሁለተኛ አማራ አልሆንም እያለ የሚገደል ህፃን አይምሯችሁ ላይ ያልቃል። ብርጋዴር ሜጀር ጀነራል ወንድማችሁ የወደቀው ጆሯችሁ ላይ ያቃጥል እና እባካችሁ፣ ያልፋል። ይሄ ጊዜ ያልፋል። ይሄ ዓለም ያልፋል። ገንዘቡም አላፊ ነው፣ ንብረቱም አላፊ ነው፣ ሁሉም አላፊ እና ተባበሩኝ፣ ተለመኑኝና አንዱኑ መጀመሪያ ከጸሎትም ከተኩስም ከግጥሚያም በላይ መጀመሪያ ፍቅር ነው። አድዋ ላይ ሄደው አባቶቻችን ያሸነፉት ታቦተ ጊዮርጊስን ታቦተ ማርያምን ይዘው በአብይ ጾም ጾመው ቅዳሴ አስቀድሰው ሊቀ ጳጳሱ ወርደው እግዚአብሔር ይስታ ብለው ሙስሊሞቹ ሰግደው ክርስቲያኖቹ ጸልየው ነው የአውሮፓን ምርጥ ጦር በ6 ሰዓት ውስጥ ድምጥማጡን ያነሱ። በአፋችሁ ክርስቲያን በልባችሁ ቂመኞች አትሁኑ። ውሸት ምንም አይሰራም። ስለዚህ ፍቀዱልኝ። አንበርክከናችሁ አባቶችን ይዘን እናፋርቃችሁ። ጎንደር አንድ የሆነ ቀን የኢትዮጵያ መከራ አንድ ቀን ያልቃል። በቃ አለቀ። ጎንደር አሁንም ጢም ይዞ ምንም ፈቀቅ አይልም የአማራ ትግል። ይህን እንድታውቁልኝ ነው። አመሰግናለሁ። ኔ ጌታ እሺ፣ እናመሰግናለን። ወይ ወንድም አዱኝ ወይ መምህርም ዘመድኩን በጣም እናመሰግናለን። እንግዲህ ያሰብከው ትልቅ ስራ ነው። እንግዲህ እኛ በምናውቀው ልክም በውጭም በውስጥም ያለን የጎንደርን የትግል አደረጃጀትም ሆነ የአማራን ትግል አደረጃጀት ወደ አንድ ለማምጣት ስራዎች ሲሰሩ ቆይተዋል። አሁንም ዋነኛውና አንደኛው ቅዳችን እሱ ስለሆነ በተለይ እናንተ ወንድሞቻችን በግራም በቀኝም ያለውን ከሌሎች ተሰሚነት ካላቸው ሰዎች ጋር ሆናችሁ እንደምትሰሩልን ተስፋ እናደርጋለን። በቀጣይ እድል የምንሰጠው ያው የአማራ ፋኖ በጎንደር ዓለም አቀፍ አስተባባሪ ከተወከሉት መካከል ሁለቱ ይገኛሉ። ሌሎች ወንድሞቻችን አጋጣሚ ስራ ላይ ናቸው። ዶክተር ምስጋናው እና ዶክተር ደረጀ ይገኛሉ።
አስተያየት መልክ እንዲያስተላልፉ ለነሱ ድል እንሰጣለን። ዶክተር ምስጋናው ቀጥል። ሰላም ወንድሜ ግዛቸው አመሰግናለሁ። የተከበራችሁ አርበኞች የሜጀር ጄኔራል ውባንተ አባተን የጀግና ወንድማችንን ህልምና ራዕይ በሚያሳካ መንገድ በዚህ ሁኔታ ተደራጅታችሁ በመገናኘታችን ለዚህ ታሪካዊ ቀን በመብቃታችን ደስ ብሎኛል። የሚዲያ ሰዎችም ጥሪያችን አክብራችሁ በመምጣታችሁ ደስ ብሎናል እና መሰግናለን። በቀጣይ ግዲ ምድር አገር ቤት ያሉት ወንድሞቻችን በቀጥታ ትግል ያደረጋችሁ ያላችሁ ወንድሞቻችንና እህቶቻችን የምትፈልጉትን ሁሉ በውጭ ሀገር ለማስተባበር የሚዲያውም ሽፋን እንዲኖር ሌላውም ድጋፍ ሁሉ የምንችለው ሁሉ እናደርጋለን። እኛ የምናውቀው እንግዲህ አንዲት ጎንደር ናት። አንድ አማራ ለመሆን በመጀመሪያ አንድ ጎንደር መሆን ያስፈልጋል። አንድ የጎንደር ህዝብ ነው ያለው። አደረጃጀቱም ወደ አንድ ይመጣል ብለን ተስፋ እናደርጋለን። ውጭም ሀገር ያለው የሚረብሸውም ተመክሮ መመከር የማይችለውም ከመንገድ ገለል እንዲል ተደርጎ ህዝቡ አንድ የሚሆንበትን መንገድ እንሰራለን። የጄኖሳይድ ሰለባ የሆነው የአማራ ወገናችን በተለያዩ ክፍለ ሀገሮች እና ከክፍለ ሀገሮች ውጭ የሚያደርገውን ትግል እና የሚደርስበትን መከራ ለማስቆም የህዝብ አንድነት ስለሚያስፈልግ ለዚህ ሁሉ እንሰራለን። በቻልነው ሁሉ ከጎናችሁ ነን። ችለን የማናደርገው ነገር የለም። እግዚአብሔር ደግሞ ህዝባችንን በቶሎ ለድል ያብቃ። አመሰግናለሁ። እሺ፣ እናመሰግናለን ዶክተር ምስጋናው አንዷለም። በቀጣይ አስተባባሪ ሆኖ ከተሰየሙት መካከል ዶክተር ደረጀ ተሾመ ጥሪ ያለ መልእክት አስተላልፈልን። ሰላም ብያለሁ ወንድሞች፣ አገር ቤት ያላችሁ አርበኞች በጣም ማከብራችሁ ሰላም ብያለሁ። የሚዲያ ካላትም ሰላም ብያለሁ። እንግዲህ እንደሚታወቀው አገር ቤት ወንድሞቻችን አደረጃጀቱን እንግዲህ በአማራ ሁኔታ እየሰሩት ነው። ውጊያውም ሁሉንም ነገር እናውቀዋለን። ዋናው ችግር ግን አንደኛው የግብዓት አቅርቦት ነው፣ ሁለተኛው የሚዲያና ፕሮፓጋንዳ፣ ሶስተኛው ደግሞ የዓለም አቀፋዊ ግንኙነት እና የዲፕሎማሲ የሚሉት ዘርፎች በጣም ውስንነት ያላቸው እና በውጭ ዓለም ያለን ልጆች ልንሰራው የሚገባ ስራ ነው። በዚህ ጉዳይ ላይ እንግዲህ እኛን መርጣችሁ ኃላፊነት ስለሰጣችሁ ኃላፊነቱ ከባድ ቢሆንም የምንችለውን ለማድረግ እንጥራለን። በውጭ ያላችሁ የአማራ ህዝብ ትግል የምትደግፉ ወንድሞቻችን ደግሞ ከጎናችሁ ሆናችሁ የተለመደውን ድጋፍ እንደምታደርጉ ተስፋ አደርጋለሁ። እንግዲህ ለወደፊቱ እጅ ለእጅ ተያይዘን የአማራን ትግል ወደ ግብ ለማድረስ የምንችለው ሁሉ እናደርጋለን ብዬ ተስፋ አደርጋለሁ። አመሰግናለሁ። ግዛቸው። ዶክተር ደረጀ አመሰግናለሁ። ቼክ ለማድረግ ነው። ወንድም አብኛው መስመር ላይ አለ። ወንድም አብኛው ኦኬ፣ ይቅርታ ወንድሞቻችን ተጋባዥ ሚዲያዎች አለሁኝ አሉ መስመር ላይ ያሉ ወንድሞቻችን ለያቸው አለናለን ጊዜ አለ። ኦኬ፣ ጠርጠር አድርገን የነሱ ለመስለሆነ። እሺ፣ ሚዲያዎች ካላችሁ እድል ለእናንተ ንስጥ። ምናልባት ጥያቄም ማስተባበሪያም አስተያየትም ካለ ካልሆነ እንግዲህ አውስ አስተያየት ብሰጥ አንድ ደስ ይለኛል። ማን ከሚዲያ ነው ወይስ ከማን ሚዲያ? ኤቢሲ ኤቢሲ ቲቪ። ኦኬ፣ ቀጥል። ንፍታሌም ነህ? ቀጥል ወንድም አለው ንፍታሌም፣ ጥያቄም አስተያየትም ካለ። አመሰግናለሁ። በቅድሚያ በዚህ ታላቅ ጉባኤ ላይ ስለተገኘው ኤቢሲን ወክዬ ስለተገኘው የተሰማኝ ደስታ ስፍር ቁጥር የለውም። እናንተም በዚህ ልክ ተደራጅታችሁ ጠንክራችሁ በመምጣታችሁ ደስታዬ ብዙ ነው። ከዛ ውጭ እንግዲህ ቅድም ሲባል እንደነበረው በሚዲያው በኩል የፕሮፓጋንዳ ስራ፣ የሽፋን ስራ ወሳኝ እንደሆነ ብዙ ሰው ያነሳዋል። ወሳኝም ነው። እሱን ለማድረግ ግን ብዙ ችግሮች አሉና ከችግሮች መካከል አንዱ በሚዲያ በኩል በተለይ ቀናነት ኑሮ መሬት ላይ ያሉ ታጋዮቻችን ስልካቸው የማይሰራበት አጋጣሚ፣ የሆነ ጀብድ እንደተፈጸመ ትልቅ የሆነ ትግሉ ሊያቀጣጥል የሚችል ጀብድ ሲፈጸም ያ ጀብድ ግን ለሚዲያ ዘገባ ሳይበቃ
ዝም ብሎ የሚቀርበት ሁኔታ በሰፊው እንዳለ እኔም ካለኝ ቅርበት ለማየት ችያለሁና እንዲህ አይነት ነገሮችን ለመቅረፍ ግን በተለይ ደግሞ ጋዜጠኞች ወደ ፋኖች ከሚያደርጉት ጥረት በዘለለ ፋኖች በራሳቸው እዛው ላይ ያለው መዋቅሩ በራሱ ለሚዲያው ትኩረት አድርጎ ጋዜጠኞችን የማፈላለግና የመደወል የመንገር ነገሮች ቢቀጥሉ የሚል አስተያየት አለኝ። ከዛ ውጭ ግን እንደው ጥያቄ ማንሳት ካስፈለገ በእናንተ በኩል በተለይ ደግሞ ዝቅ ብሎ እንግዲህ የአማራ ያለበት ችግር የህልውና ችግር ውስጥ ነው ያለ ነው። የህልውና ችግር ውስጥ ያለ ማህበረሰብ ደግሞ በትግላችን ሂደት ውስጥ ዝቅ ብሎ ሸብረክ ብሎ ለአንድነት መስራት ተሸናፊ ሆኖም እንኳን ትግሉን ማስቀጠል ያስፈልጋልና በዛ በኩል ምን እየተደረገ ነው የሚለውን ልታነሱልኝ የሚል ሀሳብ አለኝ። አመሰግናለሁ ሁላችሁም። እናመሰግናለን ንፍታሌም ከኤቢሲ ሚዲያ። ሌላ ከሚዲያ ባልደረባ አካላት ጥያቄ ወይም አስተያየት ያለው አለ? ወንድሞቻችን ዛሬ ያው እናልባት ተነሳሰከን። ኦኬ ይሰማል። ተነሳሰከን በስጂ ምናልባት ማለበል ከሚዲያ ማለበል ከሚዲያ ነው የምንቀበለው። ወንድም ደረጀ ከአሻራ ሚዲያ። እሺ ወንድም ደረጀ ስሜ ቆየ። ኦኬ ከአሻራ ሚዲያ ቀጥል ወንድማችን፣ በቀጣይ ለሌላ ሚዲያ እንሰጣለን። ቀጥል ከአሻራ ሚዲያ። ጥሩ አመሰግናለሁ። ያው በቅድሚያ በዘግቼ ስለገባው ይቅርታ እጠይቃለሁ። እንዳጠቃላይ ግን የሜጀር ጀነራል ዋንታ ባተን ልጅ ወይም ደግሞ የእሱን ፈለግ የሚያስቀጥል ወንድማችን ድምፁን ስለሰማው ብቻ በጣም ደስ ብሎኛል። ያው እንደተባለው በድምፅም በሁሉም ነገር እሱን ወክሎ የመጣ ስለሆነ እሱን ነው ወይስ ማንን ነው እያዳመጥኩ የነበርኩ የሚል ስሜት ውስጥ ነው የነበርኩና ደስ ብሎኛል ስለሰማው ድምፁን። ሲቀጥል ያው መምህር ዘመሪም እንደተናገረው አንዳንድ ነገሮችን ቶሎ መስከገር እንዲበጁ ጥቆሜ መስጠት ፈልጌና በተመሳሳይ ደግሞ አንዳንድ ጉዳዮች ውስጣዊ ውይይትን የሚያስፈልጉ ነገሮች ውስጣዊ ውይይት እንይዘው ቢያልፉ የሚል ጥቆማም ስላለኝ ነው። ወንድም ደረጀ በጣም አመሰግናለሁ። ያው በሰፊው ሌላ ጊዜ ውይይት እንደሚኖረን ተስፋ ስላለኝ እናመሰግናለን። ከአሻራ ሚዲያ ሌላ ከሚዲያ አለ? አሎ ይሰማል? ግን ይሰማል ይሰማል። ማን ልበል ከየት ሚዲያ? ሀብታሙ ነኝ ከህብር ሬዲዮ። ቀጥል ጋዜጠኛ ሀብታሙ ከህብር ሬዲዮ። እንግዲህ ቀደም ሲል የተጠቀሰው አስተያየት እንዳለ ሆኖ በመሪዎቹም በኩል የተሰጠው ነገር ካለ ሁኔታ ማኳያ ከጸጥታ ችግርም በየጊዜው እንደዚህ በርከት ያሉ መሪዎችን ሰብስቦ መግለጫ መስጠቱ በራሱ ያለው አደጋም ስላለ በየጊዜው ደግሞ የሆነ ነገር በተፈጠረ ቁጥር የፋኖ መሪዎችም በተፈጠረበት ሁኔታ ላይ መግለጫ ከዛው ቦታ ላይ ካልሰጡ የሚል እምነት የለንም እኛ። ነገር ግን በተጠቃለለ መንገድ የህዝብ ግንኙነት የተባለው በየጊዜው በየአካባቢው ባለው መንገድ ስልካችን አለ፣ የምታገኙን መስመር አለ፣ በዛ አጠር ያለች በዚህ ቦታ እዚህ ተፈጽሟል ተብሎ የሚገለጽበት ነገር ቢኖር ይሄ በቀጥታ መሪዎችን በየጊዜው ስልክ እየተደወለ ለማግኘት የሚደረግበት ሙከራ በእናንተም በኩል እርምት እንዲወሰድበት አልፎ አልፎ በተለይ የተፈጠሩ ችግሮችን ተከትሎ ክሶችም አሉባልታዎችም የሚመጡት ምክንያቱ ያ ስለሆነ ለእናንተም ከድነት አኳያ የህዝብ ግንኙነት ተብሎ የተወከለው ቲም እነዚህን ስራዎች በዋናነት ሰርቶ በጽሁፍም ቢሆን በአጭር ቪዲዮዎችም ሌሎች አካባቢዎች እንደሚደረጉት በየጊዜው የሚያደርስበት ነገር ካለ ለሁሉም አንድ ጊዜ ያንን መበተን ከተቻለ ሚዲያው ያንን በኃላፊነት የሚሰራበት ነገር የበለጠ የሚያመቻች ይመስለኛል። እና ከዚህ አኳያ ምን ይወሰዳል ነው። ሌላው በውስጥ የተጀመረ ውይይት እንዳለ ቀደም ሲል እንግዲህ ጀግናው ከማለፉ በፊትም በሰጠው አስተያየት የጎንደር ርዕስ ተብሎ ከተቋቋመው ጋር ችግሮችን ለመፍታት የውስጥ ውይይት እያደረጋችሁ እንዳለ ጠቅሷል። ዛሬም እዛና እዚህ ሳይባል እዛው ችግራችሁን ራሳችሁ ተወያይታችሁ የምትፈቱበትን አግባብ ለመፍጠር እያደረጋችሁ ያለው ጥረት ምን ይመስላል?